ሰላም ሰላም ውድ የቸራች ግን ተታዮች ሰላም ብለናል። እንደምናችሁ አለን አለን ሁላችሁንም ሰላም ብለናል። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ እንድትጀምሩ የደውላን ምልክት እንድትጫኑ ሁል ጊዜ የምንለቃቸውም በተለይ ኮንዶሚኒየም ላይ አተኩረን የሚሸጡ ቤቶችን የበለጠ በየጊዜው እንዲሁም ከኮንዶሚኒየምና ሪል ስቴት የመሬት ጉዳይ ሌሎችንም ዜናዎችን በተከታታይ ሁል ጊዜ እንደምናቀርብላችሁ ይታወቃል። ስለዚህም ሰብስክራይብ ማድረግ ያዋጣችኋል። ሰብስክራይብ አርጉ። ቪዲዮችንን ሰብስክራይብ ሳታደርጉ የምታዩም እንድታደርጉና ሰብስክራይብ በማድረግ ደውሏን በመጫን መልእክቶቻችን እንዳያመልጣችሁ እንድታደርጉ እንዲሁም ደግሞ ለቻናላችን ድጋፍ እንድታደርጉ በዚሁ ላይክ ሼር በማድረግ ሁላችሁም መረጃዎች ለሁሉም እንዲደርስ እንድታደርጉ እንጠይቃለን። እናም ከሰሞኑ በተከታታይ የሚሸጡ ቤቶችን በዚህ ቪዲዮ በእርግጥ አላቀረብኩላችሁም። ነገር ግን በተከታታይ ይህንን ቪዲዮ ማየት ከፈለጋችሁ በዋነኝነት በድህረ ገጻችን በwww.condodis.com ላይ ማግኘት ትችላላችሁ። እንዲሁም በተጨማሪ በፌስቡክ ገጻችን እናም በቴሌግራም ገጻችን ልታገኙ ትችላላችሁ። ቀን በቀን የሚሸጡ ቤቶችን እና ሌሎች መረጃዎችን በተመለከተ በተለይ ለቪዲዮ የማይሆኑ ከሆኑ በዩቲዩብ ለማቅረብ የማይመቹ ከሆኑ በቀን በቀን የምንለቃቸው ቤቶች ሽያጭ ኮንዶሚኒየም ቤቶች ስለሚኖሩ እነዚህንም የሶሻል ሚዲያ ገጾቻችንና ድረገጻችንን እንድትከታተሉ በመጋበዝ እስቲ ዛሬ ይዘንላችሁ የመጣነውን መረጃ ቀጥለን እናቀርባለን። እሺ ተመልከቱት። ያው ማስታወቂያ ይላል። ይህን ማስታወቂያ ያወጣው የአዲስ አበባ ከተማ አስተዳደር የግንባታና ዲዛይን ስራዎች ቢሮ ነው። የወጣውም እንደምታዩት ግንቦት 2 ቀን 2016 ዓ.ም ነው። እስቲ በመቀጠል እንየው ይህንን ማስታወቂያ ምን ሀሳብ እንደያዘ። በአዲስ አበባ ከተማ አስተዳደር የዲዛይንና የግንባታ ስራዎች ቢሮ በተለያዩ ክፍለ ከተሞች ያስገነባቸው የጋራ መኖሪያና የንግድ ቤቶችን በጨረታ ወዳድሮ ለመሸጥ ባወጣው ጨረታ ማስታወቂያ ከዚህ በታች በተዘረዘሩ ሳይቶች የተወዳደራችሁና የተሸነፋችሁ ተጫራቾች ይላል። እዚህ ጋር እናስተውል። የተሸነፋችሁ ነው የሚለው። ተወዳድራችሁ የተሸነፋችሁ ነው እንጂ ያሸነፋችሁ አይደለም። ስለዚህ ይህንን አስተውለን ያላሸነፋችሁ ወይም የተሸነፋችሁ ሰዎች ነው፣ ለእናንተ ነው ማስታወቂያ የወጣው። ስለዚህ አንደኛ አራብሳ ገብርኤል በሁሉም ብሎኮች ላይ ለተወዳደራችሁ ያላሸነፋችሁ በላፍቶ ሳይት ብሎክ 1 2 3 5 7 8 9 10 11 13 14 እና 16 ተወዳድራችሁ ያላሸነፋችሁ በጉራራ ሳይት 1 2 3 4 5 6 ይቅርታ 1 5 የተወዳደራችሁ ያላሸነፋችሁ እናንተ ሶስታችሁ በኢትዮጵያ ንግድ ባንክ በተለያዩ ቅርንጫፎች ከሂሳብ ቁጥራችሁ ተቀንሶ ያሰራችሁ ሲፒዮ ተመላሽ የሚደረገው በባንክ በኩል ሲሆን ወደ ሂሳብ ቁጥራችሁ የተዘዋወረ ወይንም ትራንስፈር የተደረገ መሆኑን ከኢትዮጵያ ንግድ ባንክ ውጪ ባሉ በተለያዩ ባንኮች ሲፒዮ ያሰራችሁ 11ኛ ፎቅ ፋይናንስ ዳይሬክቶሬት የስራ ክፍል ኦሪጂናል መታወቂያ እና ኮፒ በመያዝ በአካል በመገኘት እንድትወስዱ በካሽ ሲፒዮ ያሰራ 11ኛ ፎቅ ፋይናንስ ዳይሬክቶሬት የስራ ክፍል የሲፒዮን ጉራጅ ኦሪጂናል መታወቂያና ኮፒ በመያዝ በአካል በመገኘት እንድትወስዱ ከላይ የተጠቀሱት ሳይቶች ተወዳድራችሁ ያሳዛችሁ ሲፒዮ ስምና ሂሳብ ቁጥር የሌለበትና ስሙን እና ሂሳብ ቁጥሩን የጠፋ ወይንም የማይነበብ ከሆነ ተመላሽ የምናደርገው የሲፒኦ ጉራጅ መታወቂያ ይቅርታ የሲፒኦ ጉራጅ እና የመታወቂያ ኦሪጂናል እና ኮፒውን ይዛችሁ ስትቀርቡ መሆኑን በጥብቅ እናሳስባለን ይላል። እዚህ ጋር ያው ሀሳቡ ቁራጯን ነው አምጡ የሚለው። ከላይ ያለውን ገቢ አድርጋችኋል፣ ቁራጯን ይዛችሁ እንድትመጡ ነው የሚለው። ቀሪዎቹ ሁሉንም ሳይቶች ከሰኞ ግንቦት 5 በኋላ በተከታታይ በዚሁ ቻናል የምናሳውቃችሁ ይሆናል ብሏል የአዲስ አበባ ከተማ አስተዳደር የግንባታ ስራዎች ቢሮ። ስለዚህም ይሄ መረጃ የሚመለከታችሁ በተለይ ጨረታ ሊሳትፋችሁ ያላሸነፋችሁ ሰዎችን ነው። እናም በዚህ መሰረት እነዚህ ሶስት ሳይቶች ላይ አራብሳ ገብርኤል ሁሉም ብሎኮች፣ በላፍቶ ሳይት የተጠቀሱት ብሎኮች እና በጉራራ ሳይት የተጠቀሱት ብሎኮች ላይ
ተጫርታችሁ ያላሸነፋችሁ ይህንን መረጃ ለእናንተ ነው። እንዲሁም ደግሞ ለሌሎችም እንዲደርስ ይህንን መረጃ ያልደረሰ ይህንን ቻናል ይህንን ቪዲዮ ላይክ አድርጉ፣ ሼር አድርጉ፣ መረጃው ይድረስ፣ ሊስፋፋ፣ ለሚመለከተው እንዲደርስ በማለት ለዛሬ ያቀረብላችሁን መረጃ በዚሁ እናጠናቀቃለን። ሰላሙ ነው።